ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? በፖሊስ የተገደለው ቤተ እስራኤላዊ ሰለሞን ተካ ቀብር ዛሬ ተፈጽሟል። የ18 ዓመት ዕድሜ ያለው ሰለሞን ተካ እስራኤል ውስጥ ሃይፋ በሚባል አካባቢ ፖሊስ በጥይት ደብድቦ የገደለው ሲሆን በዛሬው ዕለትም ሥርዓተ ቀብሩ ተፈጽሟል። በትላንትናው ዕለት በመቶዎች የሚቆጠሩ ቤተ እስራኤላውያን አሟሟቱን በመቃወም የተቃውሞ ሰልፍ ያደረጉ ሲሆን ሰልፈኞቹ በፖሊሶች ላይ ድንጋይ በመወርወርና እሳት በማቀጣጠል ተቃውሟቸውን የገለጹ ሲሆን በዚህም 3 ፖሊሶች ተጎድተዋል። ፖሊስ በበኩሉ አጸፋዊ ምላሽ የሰጠ ሲሆን በዚህ ቁጥራቸው ትንሽ የማይባሉ ሰልፈኞች ተጎድተዋል። ሰለሞንን ገደለ የተባለው ፖሊስ በነፍስ ግድያ ወንጀል ተጠርጥሮ በቁጥጥር ስር እንደዋለም ሃሬትስ የተባለው የእስራኤል ጋዜጣ ዘግቧል። በግዳይ ስራ ላይ ባልነበረው ፖሊስ ኪሪያት ሃይም በሚባል ቦታ ነበር የተገደለው። በአሁኑ ሰዓት ፖሊሱ ሰው በመግደል ወንጀል በቁጥጥር ስር የዋለ ሲሆን ለደህንነቱም ሲባል ስሙና አድራሻው በዳኛ ትዕዛዝ እንዳይገለጽ ተደብቋል። በአሁኑ ሰዓትም ከፍተኛ የፖሊስ ጥበቃ እየተደረገለት ሲሆን በሰለሞን ሞት በተበሳጩ ቤተ እስራኤላውያንና ሌሎች እስራኤላውያን የተቃውሞ ሰልፍ በመደረግ ላይ ይገኛል። ጉዳዩ የተከሰተው በእረፍት ላይ የነበረው ይህ ፖሊስ 2 የሚጣሉ ወጣቶችን በማገላገል ላይ ሳለ ነበር። ፖሊሱ በወቅቱም ከባለቤቱና ልጆቹ ጋር በመዝናናት ላይ እንደነበር የአይን እማኞች ተናግረዋል። አንድ የአይን እማኝ እንደገለጸው ፖሊሱ ሰለሞንን ሆም ብሎ ነገር እንደፈለገውና መሳሪያውንም በማውጣት እንዳስፈራራው ገልጿል። ፖሊስ መሆኑን በሚገልጽበት ጊዜም ወጣቶቹ ድንጋይ እንደወረወሩበትና ሰውየውም ለህይወቱ በመስጋት ሽጉጡን አውጥቶ መተኮስ መጀመሩን ተናግረዋል። ጉዳዩን በመጣራት ላይ እንደሚገኝ ተገልጿል። ሌላ የአይን እማኝ ደግሞ ፖሊሱ ለህይወቱ የሚያሰጋ ምንም አይነት ሁኔታ ውስጥ እንዳልነበርና ነገር ግን ፖሊሱ ሽጉጡን አውጥቶ በግምት 30 ሜትር ርቀት ላይ ይገኝ የነበረውን ሰለሞን ተኩሶ እንደገደለው መስክሯል። ይህም የአይን እማኝ ጨምሮ ሽጉጡ ከተተኮሰ በኋላ ሌሎቹን ወጣቶች አላየሁም፣ ፖሊሱም ሲተኩስ እግራቸውን ለመምታት አልነበረም፣ ሰለሞንንም ተኩሶ የመታው ደረቱ ላይ ነበር ብሏል። በወቅቱ ከሰለሞን ጋር የነበረው ሌላ የ15 ዓመት ወጣት አባት ስለ ሁኔታው ይህን ብሏል። ሟችንም ይሁን ቤተሰቡን አላውቃቸው፣ ነገር ግን በዚህ አካባቢ እንደሚኖሩ አውቃለሁ። ልጄ ጓደኛው ፊት ለፊቱ ሲገደል አይቷል። እሱ ነው አምቡላንስንም የጠራው። ልጄ እንደነገረኝ ፖሊሱ መጥቶ እዚህ ምን ትሰራላችሁ ብሎ ጠየቃቸው። እነሱም ሂድ ከዚህ ይሉታል። ከዚያም መሳሪያውን አውጥቶ ኪሳችሁ ያለውን አውጡ ብሎ ትዕዛዝ ሰጣቸው። ከዚያም ልጆቹ በፍርሃት ሮጠው ሊያመልጡ ሲሞክሩ ፖሊሱም መተኮስ እንደጀመረና ከዚያም ልጄ በመኪና ተከልሎ እንዳመለጠ፣ ሰለሞን ግን በተኩሱ እንደተገደለ ነግሮኛል። ባለፈው ጥር ወር በተመሳሳይ ሁኔታ የእስራኤል ፖሊስ የ24 ዓመት ቤተ እስራኤላዊ ገድለው ሁኔታው በወቅቱ ትልቅ ተቃውሞ አስነስቶ እንደነበር ይታወሳል። በእስራኤል ውስጥ የሚኖሩ ቤተ እስራኤላውያን በተለያየ ጊዜ እንደዚህ አይነት ልጆቻቸው በፖሊስ መገደልና የተለያዩ የዘር ጥቃት እንደሚደርስባቸው ይነገራል። ይህ ጉዳይ እንግዲህ አሁንም ነገም ከነገ ወዲያም የሚቀጥል ይመስለናል። በእኛ እይታ ለሞተው ሰለሞን ነፍስ ይማር እንላለን። ዜናውም በተለያዩ ሚዲያዎች ላይ አነጋጋሪ ዜና ሆኖ ስለወጣ ታደምጡት ዘንድ ብለን ነው ያወጣ ነው። ስላዳመጣችሁ እናመሰግናለን። EthioInfo Media የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።